እብድ ነኝ። አንተ ባትረዳኝ ባትይዘኝ እጆቼን አልገኝም ነበር በቤተ ጸንቼ። ዛሬ ላይ ለሚያየኝ ውስጤን ላላወቀው እንደ እብድ ሳመልክ ምን ነክቷት ነው ላለው ሚስጥሩን ልንገር እርሱም ኢየሱስ ነው። ከየት እንዳነሳኝ እኔ ነኝ የማውቀው። ለሱ መዘመሬ ለሱ ማሸርገዴ እብድናት ካስባለኝ አሁን ስማማለሁ ለኢየሱስ እብድ ነኝ። አሁን አብጃለሁ በፍቅሩ ከነፌ አሉጣልሻለኝ ስለሱ አውርቼ። ስለሱ መናገር እኔን አይሰለቸኝ ሰዓት አይገደበኝ ደቂቃው አይዘኝ። የሰው ልጅ ባይሰማኝ ልቡ ባይረታ ግዑዝ ያደምጣዋል ቃሉንም በርጋታ። ጋራ ሸንተረሩ እርስ በርስ ተሳስረው አቤት ስራ ሲሉ ወንዞች ተቀብለው ባማረ ድምጻቸው ኃያል ነህ ይላሉ። ንፋስ አንተን ታዞ ወዴት ልንፈስ ይላል ተራሮች ሲሰሙ ከቦታቸው ዘለው አንተን ያገኙሃል። ቋንቋቸው ባይገባን እኛ ባንረዳው ወፎች በማለዳ ጎህ እንደቀደደ ባማረ ዝማሬ በተዋበ ዜማ ቅዱስ ቅዱስ ሲሉ ድምጻቸው ሲሰማ ልብን ይማርካል። ይህን ውስጤን ሲያስብ እብደቴን ወደድኩት። ዛሬ ላይ ቆም ብዬ ህይወቴን ስቃኘው ከየት እንዳነሳኝ ሳስብ ዘገነነኝ። ተራ የነበርኩኝ ለሰው አይን ማልሞላ ግዑዙን አምላኪ ማይሰማ ማይለማ እከተል የነበርኩ ጠርሙዝ ውስጥ አዳሪ ያን ሰው አነሳና አረገኝ ዘማሪ። የተማሰው ጉድጓድ አልተዘጋብኝም ያጠመደው ወጥመድ ችሎ አልያዘኝም። ሟርትና ድግምቱ በኔ ላይ አልሰራም የክፉዎች ምክር አልተከናወነም። በቂቤ ታጠበ አድርጎት መንገዴን በነፃ ለቀቀኝ ወስዶልኝ ውርደቴን። ታዲያ ለዚህ ጌታ ታዲያ ለዚህ ንጉስ ህይወትን ለሰጠኝ ለናዝሬቱ ኢየሱስ ገና ከዚህ በላይ እሆንለታለሁ። እብድነሽ መባሌ የማዕረግ ስሜ ነው። ገና አብድለታለሁ ከዚህ በላይ ለሱ ሞቴን ለሻረልኝ ለሆነው ንጉሱ። እቀኝለታለሁ በጠዋት በማታ ህይወት ለለገሰኝ በዚያ በጎልጎታ። ከትቢያ አንስቶ አመዴን አራግፎ ጠረኔ ሳይገፋው በፍቅሩ ደግፎ በስስት እያየኝ ልጄ እኮ ነሽ ላለኝ ገና ከዚህ በላይ ብዙ ምስጋና አለኝ። ታዲያ ለዚህ ጌታ ታዲያ ለዚህ ንጉስ ማበድ ሲያንሰኝ ነው ለናዝሬቱ ኢየሱስ። ወፈፌ ላላችሁኝ ቀያሜ የለኝም ልንገራችሁ ስሙኝ ጤነኛ ብሆን ነው እኔን የሚደንቀኝ። ለኢየሱስ ከሆነ የምርም እብድ ነኝ ጌታ ምስክሬ የእውነት እብድ ነኝ።